በኦሮሚያ ክልል የተለያዩ አካባቢዎች ሰላማዊ ሰልፍ መካሄዳቸው ተሰምቷል። ፋኖ መሪዎች ለዳዊት ጽጌ የላኩትን መልእክት ይዘናል። በኦሮሚያ ክልል የተለያዩ አካባቢዎች እጅግ ሰፊና ታላቅ የሆኑ ሰላማዊ ሰልፎችና የተለያዩ የህዝብ ትዕይንቶች ተካሂደው ነበር። ይህንንም ጉዳይ አስመልክቶ ዝርዝር ማብራሪያውን ይዘንላችሁ ቀርበናል። እንደዚሁም የጠቅላይ ሚኒስትሩ ማህበራዊ ጉዳይ አማካሪ የሆኑት ዳንኤል ክብረት ማህበራዊ ገጻቸው ላይ አጠቃላይ ሀገሪቱ አሁን ያለችበትን ሁኔታ በምሳሌ የተናገሩትንም ቅኔ አዘል መልእክት ይዘንላችሁ መጥተናል። እንደዚሁም እጅግ ታዋቂና ዝነኛ ድምፃዊ የሆነው ዳዊት ጽጌ ዳር 7 በሚሊኒየም አዳራሽ በሚያቀርበው ኮንሰርት ላይ እጅግ የተበሳጩ የመንግስት ተቃዋሚ የፋኖ ተዋጊ ኃይሎች የላኩለትን መልእክትም ወደ እናንተ የምናስደምጣችሁ ይሆናል። ውድ የማቲያስ ኤችዲ ቤተሰቦች እንደተለመደው ቪዲዮውን ላይክ በማድረግ ጀምሩ። ለቻናላችን ዛሬ እንግዳ ሆናችሁ የመጣችሁ ሰብስክራይብ በማድረግ ቤተሰቦቻችን መሆን ትችላላችሁ። እንደዚሁም ሰብስክራይብ በማድረግ ቤተሰቦቻችን የሆናችሁ ደግሞ ሁል ጊዜ የኛ ስራ በቅድሚያ ወደ እናንተ ጋር ተደራሽ እንዲሆን ኦል የምትለዋን የደውል የኖቲፊኬሽን ምልክት ማብራታችሁን እንዳትዘነጉ። እስከ መጨረሻው ድረስ አብራችሁን ቆዩ። ሀገራችን ኢትዮጵያ በአሁኑ ሰዓት እጅግ ፈታኝና አስጨናቂ ሁኔታ ላይ እንደምትገኝ የታወቀ ነው። በየአካባቢው የሚስተዋለው የእርስ በርስ ግጭት እንዳለ ሆኖ በተጨማሪ የኑሮ ውድነቱ እያሻቀበ ሰማይ በመድረሱ ህዝቡ ላይ ከፍተኛ የሆነ የስነ ልቦና ችግር ፈጥሮበታል። በየአካባቢው የሚከሰተውና እርስ በርስ በተደጋጋሚ የሚካሄደው ጦርነትና የሰላም እጦት ህዝቡ ከቦታ ቦታ ተንቀሳቅሶ እንደ ልቡ እላይ ታች ወርዶ ወጥቶ ወርዶ ሀብት እንዳያፈራና ከሀብት ባሻገርም የዕለት ጉርሱን እንኳን በአግባቡ አግኝቶ በልቶ የሚያድርበት ሁኔታ እየጠፋና እየጠበበ መጥቷል። ይህ ሁኔታ በተለያየ አጋጣሚ ህዝቡን ምሬት ውስጥ በመክተት ህዝቡ ባገኘውና በተመቸው አጋጣሚ ብሶቱን ማንጸባረቁ የተለመደ ሁኔታ እየሆነ ይታያል። የብልጽግና መንግስት ከፌዴራል መንግስት ከፍተኛ የሆነውን ስልጣን ተረክቦ መንግስት ከመሆኑ አስቀድሞ በኦሮሚያ የተለያዩ አካባቢዎች የእርስ በርስ ግጭት አለመግባባቶች፣ እንደዚሁም አልፎ አልፎ በታጣቂዎች የሚሰነዘሩ የጦር መሳሪያ ጥቃቶችን ማስተዋል የተለመደ ቢሆንም የብልጽግና መንግስት ስልጣኑን ከያዘው በኋላ እንደተስተዋለው የእርስ በርስ ግጭት፣ የታጣቂዎች የንጹሐን ግድያ ታይቶ አይታወቅም። አሁን ላይ በከፍተኛ ሁኔታ እንደ ሀገር በተለያዩ ክልሎች የተለያዩ ጦርነቶችና አለመግባባቶች እየተካሄዱ ነው። በዚህም ሳቢያ ንጹሐን የሆኑ ሲቪል ዜጎች ለጥቃት ተጋላጭ ሆነው እየሞቱ እየተሳደዱ ያሉበት ሁኔታ እየተስተዋለ ነው። በኦሮሚያ ክልል በሰሜን ሸዋ፣ በምስራቅ ሸዋ፣ በነቀምትና በአርሲ የተለያዩ ሰላማዊ ሰልፎች ተካሂደዋል። ይህን ሰላማዊ ሰልፎች የመሩት አባገዶች፣ ቃሮች፣ ስንቄዎችና የተለያዩ የማህበረሰብ ክፍሎች እዚህ ሰላማዊ ሰልፍ ላይ ተገኝተው በሰላማዊ ሰልፉ አለመዋጋት፣ ሰላማዊ መሆን፣ መሰልጠን ነው የሚል መሪ ይዘው የወጡት በተለያዩ የኦሮሚያ ክልሎች እየተካሄዱ ያሉት የእርስ በርስ ግጭቶችንና አለመግባባቶችን፣ ውጊያዎችን አውግዘዋል። እንደዚሁም ዘረኝነትን እንጸየፋለን በማለት አማሮችና ትግራዮች ወንድሞቻቸው እንደሆኑ አንጸባርቀዋል። በዚህ ሁኔታ እጅግ ደስ በሚል መልኩ ጦርነትን ያወገዙት በኦሮሚያ ክልል የተለያዩ ማህበረሰቦች ባደረጉት የሰላማዊ ሰልፍ እንቅስቃሴ ከሁሉም ማህበረሰብ ጋር ተግባብተንና ተዋደን መኖር እንፈልጋለን፣ ከማንም ጋር መጋጨት ሆነ መጋደል አንፈልግም፣ መንግስትም በተለያየ ሁኔታ ታጣቂዎችን ለመምታት ብሎ በሚከፍታቸው የተለያዩ ጦርነቶች ንጹሐኖች እየተጎዱ ነው የሚል ቅሬታም አከታትለው አቅርበዋል። በኦሮሞ ህዝብ ስም በተለያዩ አካባቢዎች በመታጠቅ ንጹሐን የሆኑና ምንም ወንጀል ያልሰሩ የተለያዩ ዜጎችን የዘር ግንዳቸውን መሰረት በማድረግ የሚፈጸመው ጭፍጨፋ የኦሮሞን ህዝብ ስም በከፍተኛ ሁኔታ እንዳበላሸ የታወቀ ነገር ነው። ይህ ሁኔታ የኦሮሞን ህዝብ እንደማይወክለውና ጽንፈኞችንና ብሔር ተኮር ጥቃት የሚያደርጉ ታጣቂዎችን እንደሚቃወሙም በሰልፉ ላይ ተናግረዋል። መንግስትም ብሔር ተኮር መንግስት ላይ ጥያቄ አለኝ በማለት ከመንግስት ጋር በመዋጋት በተለያዩ የኦሮሚያ ክልሎች ወደ ጫካ የገባው ኦነግ ሸኔ የሚባለውን የታጣቂና የጽንፈኛውን ቡድን አካሄድና የጽንፈኛውን ቡድን
ለማጥፋት በሚል ኦፕሬሽን መንግስት በከፍተኛ ሁኔታ ኦሮሚያ ክልል ላይ በሚያደርገው ጦርነት ምንም የማያውቁ ንጹሃኖችን ጨምሮ ማሰርና ማንገላታት እንደዚሁም በተለያዩ አካባቢዎች ሰርቶ እንኳን መግባት የማይችልበት ሁኔታ መከሰቱን ተናግረዋል። ይህንንም ነገር መንግስት ወንጀለኛውንና ይህም ሁኔታ መንግስት ወንጀለኛ ታጣቂውንና ህዝቡን መለየት አልቻለም በማለት ቅሬታም አቅርበዋል። የጠቅላይ ሚኒስትር አብይ አህመድ ማህበራዊ ጉዳዮች አማካሪ የሆነው ዳንኤል ክብረት በይፋዊ የፌስቡክ ገጹ ያጋራው እጅግ አነጋጋሪና ቀን ያዘል መልእክት አስቀምጧል። በዚህ መልእክቱ ላይ ሀገራችን ያለችበት ወቅታዊ ሁኔታን ያሳያል በሚል በምሳሌና በቅኔ እያቧዛ አንድ ታሪክ አስፍሯል። በዚህም ታሪኩ ሙስጣዝ የተባለ ገጸ ባህሪ ምን እንደደረሰበትና መጨረሻው ምን እንደመሰለ በምሳሌ እያነጻጸረ አጋርቷል። ዳንኤል ክብረት በጽሁፉ ሙስጣዝ የሚባል አንድ ግለሰብ ነበረ። ሙስጣዝ እጅግ የምታምር አንዲት ቆንጆ ልጅ ወዶ ለጋብቻ ይጠይቃታል። ጋብቻውን ያልተቀበለችውና አሻፈረኝ ያለችው ወጣት አትመጥነኝም፣ አልፈልግህም በማለቷ ቤተሰቦቿን ሄዶ ማስቸገር ይጀምራል። ቤተሰቦቿም እሷ ካልፈለገች ወዳ ፈቅዳ እሺ ካላለች እኛ አያገባንም፣ ወዳና ፈቅዳ እሺ ስትል ነው እንጂ በግድና በኃይል የሚሆን ነገር የለም በማለት አሳፍረው ሲመልሱ ጫካ ገብቶ ቤተሰቦቿን መበልጥበጥ ይጀምራል። ይቺ ውብና ቆንጆ ኮረዳ ባላግብታ ብትቀመጥም ተስፋ ሳይቆርጥ ከጫካ ሳይወጣ በተለያዩ ጊዜያት እየመጣ መበጥበጡን አላቋረጠም። ይቺም ውብና አማላይ ኮረዳ ልጅ ወልዳ ልጇንም ለክብርና ለማዕረግ አብቅታ ዳረች። ይህ ሁኔታ ሳያግደው ሙስጣዝ መበጥበጡንና ሴትየዋን ማወኩን አልተወም። በተለያዩ ሁኔታ ቢያውካትም ልጅ ወልዳ ልጇንም በመዳር የልጅ ልጅ አየች። የልጅ ልጅም አይታ ከጫካው ሳይወጣ እያወቀ በተለያየ ሁኔታ አደጋ እየጣለ በቅናት መንፈስ እንደማያገኛት እያወቀ ለመበጥበጥ ሞከረ። እንዲህ እያለ እስከ አራተኛ የልጅ ልጆች አይታ ሴትየዋ በሕይወት ብትኖርም ሙስጣዝ አሁንም ድረስ ካላገባሁሽ በሚልልህ እንዳስቸገራት በመግለጽ እሷን እንደማያገኛትና እንደማያገባት ሙሉ ለሙሉ ካረጋገጠ ተስፋ ከቆረጠ በኋላ በረሃ ላይ ያገኛቸውን 4 የተለያዩ ሴቶችን እንዳገባ ጠቅሰዋል። ለነዚህም ለ4 የተለያዩ ሴቶች እናንተን ያገባዋችሁ በዚህ ቆንጆ ሴት እልተነሳስቼ ነው በማለት ለሚስቶቹም ነገራቸው የሚለው የዳንኤል ክብረት ጽሁፍ ቀጠል ያደረግና በመጨረሻ ሙስጣዝ ላይ እልህ አስጨራሽ የሆነውን የእድሜ ልክ የሙስጣዝን ትግል ያስተዋሉ እረኞች ሙስጣዜ የኔ ድብልብል ላሞቹ የሚያስሩት የብረት ቃጭል በማለት ቅኔ ተናገሩበት ብሎ የጽሁፉን መደምደሚያ በዚህ ይቋጫል። የተናገረው ንግግር ቅኔውና ዋናው ሀሳቡ ምን እንደሆነ አልገለጸም። ምናልባት ሀገራችን ላይ የሚስተዋለውን ወቅታዊ ጉዳይ በተመለከተ የሰነዘረው አስተያየትና ቅኔ ይሆናል ተብሎ ይታሰባል። የተለያዩ ሰዎችም በዚህ ዙሪያ ሀሳባቸውን ሰንዝረው የራሳቸውን አመለካከት ገልጸዋል፣ አንጸባርቀዋል። ዳንኤል ክብረት ግን እስካሁኗ ሰዓት ጊዜ በምን ምክንያት ይህንን ምሳሌ ሊናገር እንደቻለ ምንም አይነት ፍንጭ አልተናገረም። ዝነኛው ድምፃዊ ዳዊት ጽጌ ህዳር 7 ባዘጋጀው ኮንሰርት ከፍተኛ የሆነና ያላሰበውን ችግር አስከትሎበታል። የድምፃዊ ዳዊት ጽጌ የኔ ዜማ ኮንሰርት በአዲስ አበባ ከተማ ህዳር 7 ይካሄዳል። ድምፃዊ ዳዊት ጽጌ የኔ ዜማ ኮንሰርት የፊታችን በነገው ዕለት ህዳር 7 2017 ዓመተ ምህረት በአዲስ አበባ ሚሊኒየም አዳራሽ እንደሚካሄድ ኤቨንት አዲስ ሚዲያ ከድምፃዊው አገኘሁት ባለው መረጃ አመላክቷል። በዚህም የሙዚቃ ድግስ አማራ ክልል የሚገኙ የፋኖ አመራሮች እጅግ እንደተቆጡና የዛቻና የማስፈራሪያ መልእክት እንደላኩለት እየተነገረ ነው። አሁን ላይ አማራ ክልል በከፍተኛ ሁኔታ በመንግስትና በታጠቁ የአማራ የፋኖ ወጣቶች መካከል ጦርነትና ትግል እንዳለ የምንሰማው ጉዳይ ነው። ይህ ሁኔታ ባለበት ሰዓት አንተ ግን እኛም መደገፍ ሲገባ እኛ እየሞትን እኛ እየተዋጋን
በእኛ ሀዘንና በእኛ መከራ ላይ ሙዚቃ ደግሰ በዚህ መልኩ ማቅረብ ተገቢ አይደለም። ይሄንን ሁኔታ ካልሰረስከና ድጋፍን ካላሳየህን ሰላም እንደሌለ አገሪቷ ላይ ጦርነት እንደሆነ የሚያሳዩ ሁኔታዎችን ካልገለጽክና ከዚህ ድርጊት ካልተመለስክ ነፍስ በእጃችን ላይ ናት፣ አደጋ በየትኛው ሰዓት እንደሚደርስብህ አታቅም የሚል እጅግ የሚያስደነግጥ ማስፈራሪያና ዛቻ እንደላኩለት እየተነገረ ነው። ይህም ከፍተኛ የሆነ አስደንጋጭ የማስፈራሪያ መልእክትና የእንገልሃለን ዛቻ በትክክል ፋኖዎች ይላኩ ወይም ደግሞ ግለሰቦች ለማስፈራራትና አላማውን ለማሰናከል ወይም ደግሞ የገቢ ምንጩ እንዲቋረጥ ለማድረግ በቅናት ተነሳስተው ግለሰቦች ይላኩ፣ ትክክለኛ የፋኖ አመራሮች ይላኩ፣ ሁኔታው አልታወቀም። በዚህ ሁኔታ ለዝነኛው ድምፃዊ ዳዊት ጽጌ እጅግ የሚያስፈራራና ነፍስ በእጃችን ላይ ነው፣ በየትኛው ሰዓትና ሁኔታ አደጋ ልንጥልብን እንችላለን የሚለው የማስፈራሪያና የዛቻ ሁኔታ በቀጥታ ተልኮለት እጅግ እንደተሸበረ ወዳጅ ዘመዶቹና ጓደኞቹ እየገለጹ ነው። ውድ የማቲያስ ኤችዲ ቤተሰቦች ለዛሬ በማጠናቀር አዘጋጅተን ያቀረብንላችሁ ይህንን ይመስላል። የተለያዩና ወቅታዊ የሆኑ ጉዳዮችን እየተከታተልን ወደ እናንተ እናቀርብላችኋለን። ለቻናላችን እንግዶች ሆናችሁ ዛሬ የመጣችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንደዚሁም ሰብስክራይብ በማድረግ ቤተሰቦቻችን የሆናችሁ ደግሞ ሁልጊዜ የእኛ ስራ በቅድሚያ ወደ እናንተ ጋር ተደራሽ እንዲሆን ኦል የምትለዋን የደውል የኖቲፊኬሽን ምልክት ማብራታችሁን እንዳትዘነጉ። መልካም ጊዜ። ደህና ሁኑ።